ሰላም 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 ጤና ይስጥልኝ እንደምን አላችሁ ውድ የቻናሌ ተከታታዮች ሼፍ ጋሻው ነኝ ዘብረብራችሁ ሞለው ያው ዛሬ ሰዓቱም ስላለኝ በላቭ ባልፎ ሳምንት አቅርቤላችኋለሁ አይ ሆፕ ሁላችሁም እንደወደዳችሁትኝ ተስፋ አደርጋለሁ ዛሬ ያው እንደባንደው ተለመደው ቀለል ያለች ቤት ውስጥ ሆነን ባጭሩ በፍጥነት የምንሰራትን ነገር ነው ይዤላችሁ የቀረብኩት ለማንኛውም ዛሬ የምንሰራው የአትክልት በርገር ነው በተጠበሰ አትክልት ወይም ግሪልድ ቬጀቴብል በርገር ነው የምንሰራው እዚህ ጋር እንደምታዩት ግብአቶች እዚህ ጋር እንደምታያቸው ሎሚ ፔፐሮኒ ቲማቲም እንጉዳይ ቀይ ሽንኩርትና ሰላጣ ኦሊቫ እዚህ ጋር ደግሞ የምታዩትኝ ቤት ውስጥ የተጋገረ የበርገር ብሬድ ወይም ከቅቤ ከጾም ቅቤ ነው ቅቤ ስል የጾም ነው የምንሰራው ቬጀቴሪያንስክ ነው ቤት ነው የሰራሁት ከጤፍ የተሰራ ዳቦ ነው የምናደርገው በጤፍና በዶቄት ተቀላቅ በነጭ ዶቄት ጋር ተቀላቅሎ ነው እሱንም እነግራችኋለሁኝ ቤት ውስጥ የተሰራ ነው እዚህ ጋር ቲማቲም ፒሮ ያለኝ ወይም ድልህ ባለፈው ያቀረብኩላችሁ ድቁስ ወይም ከሪ ፓስታ ሰናፍጭ ወይም ሙስታርድ እዚህ ጋር ደግሞ የሚልክ ፍሪ ከወተት ከምንነጹ የሆነ የቬጅቴብል ቅቤ ወይም የቬጅቴብል ማርጋሪን ነው ወይም ሸኖለጋ የምንለው በሀገራችን ሎሚ ያስፈልጉናል እዚህ ጋር ያው ግሪልድ አድርጌ ያለሁኝ እዚህ ጋር አሁን ኦቨን ውስጥ ለማስገባት ነው ካርመላይዝድ ናቸውኝ ከስኳር በስኳር አለው ላይ ካርመላይዝድ ነዋል የሶያ ሶልስ አለው ጠቆር ከለር እንዲኖረው ግሪላይዙን እዚህ ጋር እንደምታ ይሄን ኦቨን ውስጥ እያረኩኝ እኔ እንዴት ሂደቱን አሳያችኋለሁ ማለት ነው ኦኬ የሚያስፈልጉን አሁን ለግሪልዶ ስለሆነ ሰፋ አድርገን ፔፐሮኒ ወይም ቢል ፔፐር እንደዚህ አድርገን እንቆርጣለን ነጩን ውስጥ ያለውን እናወጣለን አያስፈልገንም ይሄን ነው ቀስ አድርገን ሳናበዛ ከላይ ሰንጠቅ አድርገን እዚህ ጋር ኤክስትራ ቴብል ላይ እነዚህ እናስቀምጠዋለን ሽንኩርቱን ሪንግ ወይም ቀለበት ክብ ነው የምንሰነጥቀው ትንሽ ተለቅ እናደርግና እንደዚህ አድርገን እንደ ሰው ብዛት ነው የምትቆጥሩትኝ ስንት ሰው ቤት ያለን ብላችሁ እሱን ሪላይዝ በማድረግ እንደዚህ እናደርጋለን ከዛ ቃሪያ ወይም ፔፐሮኒ ያለን ሁለት ሶስት በቂ ነው እንደ ሰው ብዛት ቤታችን ይሄን እናደርጋለን እንጉዳይ አይሆንም ክብ እንዳለ ነው ቆርጠው እንደዚህ እናደርጋለን ስላለለው ከዛ ይሄ እንደዚህ እንዳለ ኔክስት ስቴፕ የምናደርገው በደንብ ይታጠብ እንጉዳዮቹን ሁሉም መታጠብ አለባቸው ከዛ ግሪል ውስጥ ለማድረግ ለማስገባት የግሪል እንትን የሆን መጥበሻ ውስጥ አድርገን ኦሊቫ ወይ በደንብ አድርገን እናደርጋለን ጫው የተወሰነ ጫው የተወሰነ ሳናበዛ ይህን ጥቀት ከዛ ስኳር አንድ ሁለት የሻይ ማንካ ወስድና አትክልት ላይ በትነዋለን እዚሁ ላይ ግሪሉ ሲገባ ካርመላይዝ ያደርግልናል ጨው አለ ከዛ የምንጠቀማቸው ሶሶቹ ስላለልን ስዊትነሱ የጣፋጭነቱ ጨውነቱ ማቃጠልነቱ ኮምባይን ያደርጋሉ ወይም አንድነት ይፈጥራሉ ማለት ነው ከዛ የሶያ እንትን አድርጋችሁ ኦቨን ውስጥ ማስገባት ነው ይሄ እንደዚህ እንዳለ አሁን ደግሞ እናደርገው የግሪሉን ከጨረስን በኋላ የሶልሱን ቅመማ ነው የምንሰራው ይሄኛውን ሶልሳውን ማሳያችሁ ሶልስኝ አክቹዋሊ ለብዙ ነገር ሌላ ነገር መጠቀም ይችላላችሁ ይሄን ይዛለን ከዚህ የተወሰነ የኢትዮጵያ በርበሬ ካላችሁ የኢትዮጵያ በርበሬ ጨምሩበት
tam ikafıtal. Keza timatim diller. Yine paprika powder veyim ye pepperoni doket alayım. Ke pepperoni serrao. Yine regalo. Kunda barbaray. Tosana. በዚህ ሰዓት ግሪል ያረኩ እንዳለ ይሄንን አረጋለሁ ሰዓት የምንዲደርስልኝ ዳቦ በ ቢላ ከሳርጌ ሶፍት ነገር ስለሆነ አያችሁት ቅቤ ስለው ከማርጋሪን ተሰራ ስለሆነ ቁርስርስ ስለሚለኝ ተጠንቅቀን እንደዚህ አርገን እናወጣለን ለዚህ ነው አያችሁት ይሄ የምታዩት ውስጡ ላይ የማይነፈው የጤፍ ዶቄት በተፈጥሮ ግሉቶን ስለሌለው የመለጠጥ የመያዝ እንትኑ ያለው ስለሌለው ለዛ ነው ዱቄት የጨመርኩት የአበሽ እንትን የፍርኖ ዱቄት የጨመርኩበት ማለት አብዛኛው በሩዝ ዱቄት ነው የሚያረጉት እዚህ ጋር ፓናችን እንይዛለን የሞቅ ያለ ፓን ኦሊቭ ኦይል በደንብ እናረግበታለን እዚህ ጋር ፓናችን እንደዚህ እናረግና እዚህ ጋር ባለፈው የቆረስኳት ስላለች ቶስት እናረጋለን ዳባችንን እዚህ ጋር ይሄን ይሄዳል ከዛ እዚህ ጋርም ዘይት እንጨምራለን ኦሊቭ ኦይልባችንን ከዛ ይሄን ስቶሪን ክሊኒንግ እናረጋለን የሚያስፈልግ ነገሮች እናወጣለን ይሄ ምንድን ነው የምናደርገው ከዛ ሚክስ እናደርጋለን እውነት ነው የምላችሁ ቤቴ በርበሬ በኢትዮጵያ በርበሬ ብታደርጉበት ደግሞ በበለጠ ከዛ ሎሚ አለኝ ሳወርነሱን ለማግኘት የሎሚ ጭማቂ ወይም ፍሬሽ ሎሚ ጁስ እጨምርበታለሁ አትክልቱም ስላለ እንትን ይልናል ማለት ነው ይህን ጨረስነ ኦልራይት ዳባውንም ስትሰሩ ትንሽ ግማሽ በግማሽ ዱቄት ግማሽን ፖርሽን እንትን በማድረግኝ ፍርኖ ዱቄት በማድረግኝ እርሾ ዘይት ኦሊቭ ኦይል እና ይህን ቅቤ መጨረሻ ላይ አቅልጣችሁ ወይም የጾም የቬጅቴብል ቅቤ የሆነውን አቅልጣችሁ ጨምራችሁ በደንብ ታሉሱት እና ሶስት አራት ጊዜ ታረጉታላችሁ ለአንድ ሰዓት ይቀመጣል ለሚቀጥለው በስነስርዓት ለሱ ፕሮግራም ይዤላችሁ እመጣለሁ ይሄ የራሴን ይፈጠራ ስለሆነ በደንብ አድርጌ እንትላችኋለሁ እስካሁን ሰርቶ ያቀረበም አላየሁም ካለ እንግዲህ እኔ አላየሁም ማለት ነው እሺ አሁን እንዴት ነው ይሄን ጨረስን በኋላ ዳቦ አለን ግሪል የሆነውን ዳቦ ይሄ እንደምታዩት ነው ይኸው ጎልደን ከለር እንደምናየው ጎልደን ከለር ሰርቶልናል ይህን እዚህ ጋር እናደርግና ግሪል የሆነልን ይሄ ነው ቬጅቴብላችን አሁን ይህን ኮምባይን ነው የምናደርገው ይሄ እዚህ ጋር ይሆናል አይ ሆፕ ይታያችኋል ብዬ ገምታለሁ ሁሉ ነገር ኦልራይት መጀመሪያ የምናደርገው ዳቦውን እናወጣለን ከስር ይሄ እናደርጋለን ከዛ ሳላጣችንን እንጨምራለን በደንብ አድርገን እቺ በርገር ያው አይታችኋል ከዚህ ፊትም ሲሰራ የመጀመሪያችሁ አይደለም
ጋር ያሉን ቬጅቴብላችንን አንድ ባንድ እናረጋለን። ካርሜላይዝድ ሆኑትም ከያነቱ ሁለት ሶስት ክስት ቫር ነው የምንሰራው ተደራራቢነት። ከዛ የተወሰነ ሙስታርድ ቺና መጣው ለዛ ነው። አሁንም ሰላጣችን እናረግና የላስት ቨርብ እናረጋለን። ይቀርን እነዚህ ከዛህን ሀፍ ግማሹን ሙስታርድ እንቀባለን። እንዳያቃጥለንም ስለሆነ እዚህ ጋ ይሄ እናደርጋለን። አጭር ነው፣ በትንሹ አድርገን ሚኒ በርገር ቤታችን ከፈለግንም በተለቅ አድርገን መስራት እንችላለን። እንትን ካለ እቤት ካለ በሁለቱ ሳይድ ፓንች እናደርገዋለን። ሶፍት ስለሆነ በጣም ቁርስ ስለሚለኝ በደንብ በጥንቃቄ ነው መቆረስ ያለበትም፣ ይፈርሳል ማለት ነው። እንትኑ ሶፍት ነው በጣም ዳቦው። ይሄን የመሰለ ይሆናል ማለት ነው በርገራችን። ከዛ ፍሬንች ፍራይስ ከፈለግን፣ ሰላጣ ከፈለግን ከየአይነቱ መጨመር እንችላለን ማለት ነው። በመሀል ላይ አድርገን ይሄን እንደዚህ አድርገን የጾም በርገራችንም መጠቀም እንችላለን። ይሄን እንደምታዩት ይሄን ይመስላል። ለዛሬ ይዤላችሁ የቀረብኩት አጭር ሆነች እጥር ምጥን ያለች ብዙ ነገር ብዙ ሰዓት ምናምን ማትወስድባችሁ አሪፍ የሆነች ቬጅቴብል በርገር ወይም የአትክልት እንትን በርገር ነው። አይ ሆፕ እንደምትወዱት ታውቃለሁ። የዳቦውን አሰራር እንዴት እንደሰራሁት ማወቅ የምትፈልጉ ካላችሁ ኮሜንት አድርጉልኝ፣ እነግራችኋለሁ። ወይም በሚቀጥለው የራስ ፕሮግራም ይዤበት እመጣለሁ። ለራሱ የተለያዩ በጤፍ ከዚህ በፊት ፓስታ ብዙ ነገር ሰርቼ አቅርቤላችኋለሁ። ዛሬም በጤፍ ብዙ ነገር መስራት እፈልጋለሁ። ለዛሬው የበርገር ብሬድ ወይም የበርገር ዳቦን በቤታችን ውስጥ እንዴት አድርገን ከጤፍና ከነጭ ዱቄት ቀላቅለን እንደምንሰራ ሳይችላችኋለሁ። በተረፈ በሚቀጥለው ሳምንት በሰላም እንደምንገናኝ መልካም ቆይታ እመኛላችኋለሁ። ሁሉንም ሰላሙንም ፍቅሩንም ለሀገራችን ይስጥልን። ቸሩ መድኃኔዓለም መልካም ጊዜ። ላይክ፣ ሰብስክራይብ፣ ሼር ማድረግን አትዘንጉ። እስካሁኑ አብረን ቆይታ ስለመሰግናለሁ። ሸፍ ጋሻው ነኝ አብሬያቸው የነበርኩት። መልካም ቆይታ መልካም ጊዜ እመኝላችኋለሁ።